ዛሬ ነጻነት ቀን የበረከት ቀን ነው። ራሱ ጌታ የሚያገለግለን ቀን ነው። ማን ያዘ? ማን ያዘ? ማን ያዘ? ፋዘር ስም ብሩክ ይሁን። ይሄንኑ ዘይት ወስዳችሁ ተጠቀሙ። ነጻነታችሁ ታውጇል። ሰላማችሁ ታውጇል። በኢየሱስ ስም እህቴ ሰላም ነሽ? ደህና ነሽ? ደህና ነሽ? ደህና ነኝ። ወሰጂ ዘይትሽን። ዛሬ ግን አልችልም። በቃ በቃ ይወጣ ተሰቀቀን። በቃ ምንድን ነው የምትዋሸው? በቃ ከየት ነው የመጣኸው? ከየት ነው የመጣኸው? ከየት ነው የመጣኸው? እኔ የማይተራኩት ከባሏ ዘመዶች ነው። የባሏ ዘመዶች እየደገሙባት እንዳትወልድ ልጅ እንዳትወልድ እያሰሩ በየአመቱ እያስደገሙባት። ወይኔ ወይኔ! ዛሬ ተሰበረ ድግምት። ማንም አላየኝም እስካሁን። ሌላ ሰው ስም እየጠራች ታወራለች። እኛ ነን እኛ ነን ምንድን ያዘ? አሁን አንተን ምን ያዘ? ምንድን ነው እሱ? ምንድን ነው እሱ? መንፈስ ቅዱስ ምንድን ያዘ? መንፈስ ቅዱስ መንፈስ ቅዱስ ውትላለች ዛጎች ብላ መንፈስ ቅዱስ እኔን ዛሬ ሳትነካኝ እንዳልወጣ ትላለች። ለች ላ ትጸልያለች ቁጭ ብላ። ምን ያህል ጊዜ ቆየ እሷ ጋር? ምን ያህል ጊዜ ቆየ? ከታየን አንድ አመት ከታየን አንድ አመት ከተለያያችሁ? ከታየን ከተለያያችሁ እላው ላይ እሷ ካወቀች አንድ አመት ሳታቅ ደግሞ ሰባት አመት ስምንት አመት ጠቅላላ ስምንት አመት ኑሯችሁባታል። ስንት ሆናችሁ ነው ያላችሁት? ሶስት ናችሁ። አንደኛው መስተፋቅር፣ ሁለተኛው መተት፣ ሶስተኛው ድግምት። ዛሬ ሁላችሁም ለቃችሁ ትሄዳላችሁ አይደለም? እሺ ቀጥሉ። አሁን ቀጥል፣ ሂድ። ይህ ለእናንተ ምልክት ነው። ፋዘር ስም ብሩክ ይሁን። ቅድም ብያቸዋለሁ፣ ድግምት፣ ሟርት፣ ሳታውቁ የተበላ ማንኛውም ነገር ከእናንተ ጋር አይጸናም። ስምሽ ማን ነው? ስምሽ ማን ነው? አስካለ እባላለሁ። አስካለ፣ አስካለ፣ ጌታ ነጻ ወጥቶሻል። አሜን፣ አሜን። ውሰጅ ዘይትሽን። ዘይትሽን ውሰጅ በሰላም